ሰላም ሰላም እንዴት ናችሁ የተለያዩ መረጃዎችን ይዘን ወደ እናንተ መትናል የህንፃ ኪራይ መጨመር እንደሌለባቸው ማስጠንቀቂያ ወጥተዋል የህንፃ ባለቤቶች እንዲሁም ደግሞ ሌላ የሪልስቴት መረጃዎችን መረጃዎችንም ነግራችኋለው ሪልስቴት ባለቤቶቹ ያጭበረበሩ መሆኑን የተለያዩ መረጃዎች እየወጡ ይገኛሉ ከዚህ ተያይዞ በቅርብኛ መዘግብ ናቸውን የተለያዩ ሪልስቴት መረጃዎች ጋር የሚጣረሱ እኛም ከዚህ በፊት አንዳንድ ጠቆማዎችንም እንደዚህ የሚታወቅ ነው እሱን እነግራችኋለን እነማን ናቸው እንዴት ነው ምንድን ነው የሚለውን አብረን በዝርዝር የምናየውናል ቢዝነስ ቪዛ ጉዞ የተለያዩ የዓለም አቀፍ ጉዳዮች ላይ ነው የምንሰራው አብራችኝ ነው ዝርዝር መረጃዎችን አንድ በአንድ እነግራችኋለን ከሰሞኑን እንግዲህ የተለያዩ መረጃዎች በተለይ የፕሮፐርቲ ታክስን በተመለከተ ለህንፃዎች ከዚህ በፊት ከፍሉት የነበረው ገንዘብ በከፍተኛ ሁኔታ በመጨመሩ ምክንያት አንዳንድ የህንፃ ባለቤቶች እስከ ስልሳ ፐርሰንት እና ከዛም በላይ የጨመሩ መሆናቸውን በተለይ ደግሞ ከሚመጣው ከሀምሌ ወር ጀምሮ አዲሱን የአከፋፈል ሁኔታ በተመለከተ ተግባራዊ እንደሚያደርጉ መዘገባችን የሚታወቅ ነው እነሱም የተለያዩ መረጃዎችን ማውጣታቸውን እኛም አንዳንዶችን መጠቆማችን የሚታወቅ ነው ከዚህ ጋር ተያይዞ እንግዲህ አዲስ የወጣው መረጃ እንደሚያመለክተው ከሆነ ማንም በአዲሱ የአዲስ አበባ ተግባራዊ በሚደረገው የቤት ና የህንፃ ግብር አከራዮች ምንም አይነት ጭማሪ ማድረግ እንደማይችሉ የአዲስ አበባ ፋይናንስ ቢሮ ገልጿል በአዲስ አበባ ከተማ በቅርቡ እንግዲህ ተግባራዊ በተደረገው የጋራ መኖሪያ ቤት ና የህንፃ ንብረቶች የግብር ክፍያ የተከናወነ እንደሚገኝ የሚታወቅ ነውም ተብሏል ይህ የግብር ክፍያ መጀመሩን ተከትሎ አንዳንድ የህንፃ ባለቤቶችና አከራዮች በተከራዮች ላይ ጭማሪ ለማድረግ ሙከራ እያደረጉ እንደሚገኙ የአዲስ አበባ ከተማ አስተዳደር የፋይናንስ ቢሮ የንብረት ማስተባበሪያ ጽፈት ቤት አስተባባሪ አቶ አስማማው ሙልጌታ ለመናሪያ ሬዲዮ ገልጸዋል የከተማ አስተዳደሩ ይህን ህግ ተግባራዊ ማድረግ የጀመረው በተጠናና ሁሉንም የብረተሰብ ክፍል ማካከል ባደረገ መልኩ መሆኑን ገልጸው አንዳንድ የህንፃ አከራዮች ከህግ አግባብ ውጭ ኪራይ ጨምሮ ያሉ መሆናቸውን መደረጃው እንደደረሳቸው ገልጸዋል የከተማ ቦታና ቤት ግብር አከፋፈሉ የግልና የንግድ በሚል ልዩነት ቢኖረውም የጋራ መኖሪያ ቤት ብቻ ሳይሆን በከተማ ውስጥ ያሉ ከመኖሪያ እስከ ህንፃዎች ያሉ ቤቶችን በሙሉ የሚመለከት መሆኑንም ሀላፊው ተናግረዋል በመሆኑም የቤት ኪራይ እንጨምራለን የሚሉ አከራዮች ከድርጊታቸው እንዲቆጠቡም እንደዚሁ ማስጠንቀቂያ ተላልፏል ማለት ነው ሌላው እንግዲህ ከሪስቴት ጋር በተገናኘ አዳዲስ መረጃዎች በየቀኑ የወጡ ይገኛሉ በተለይ ብላክ ጋር በተገናኘ የተለያዩ መረጃዎች በቅርቡ እየወጡ ነው ይህም እንግዲህ በተለያዩ ማህበራዊ ትስር ገጾች ሲሸራሸሩ የነበሩ ሲወጡ የነበሩ መረጃዎች እንደሚያሳዩት ከሆነ ብላክ ብላካ በተገናኘ አዳዲስ መረጃዎች እንደዚሁ እየወጡ ነው እንዲሁም ደግሞ ፐርፐስ ብላክም የራሱን አዲስ መግለጫ በየጊዜው እየሰጠ ይገኛል በቀናት ልዩነት ውስጥ እንደዚሁ በተደጋጋሚ ረዘም ያሉ መግለጫዎች እየሰጠ ነው የሚገኘው አንዳንድ መረጃዎችን ግልጽ ለማድረግ ያክል ከስሙ ውጭ ሌሎች ስማቸውን አሁን ላይ መጥቀስ የማንፈልጋቸው ሌሎች እንደዚሁ የሊስቴት ካምፓኒዎችም የተለያዩ ብር ስራዎች እንደሚሰሩ እንደዚሁ በመረጃ እያጣራ እንገኛለን እንዲሁም እነግራችኋለን አንዳንድ ጥንቃቄ ማድረግ ስለሚገባ በተለይ የተለያዩ ግዢዎችን እናንተ በሌላችሁበት በሰው የምታስደርጉ ሰዎች ወይንም ደግሞ ቃል ተገብቶላችሁ በዛ መሰረት የምታቅዱ ሰዎች በጥንቃቄ ማየት ስላለባችሁ አንድ ባንድ እነግራችኋለን በቅርቡ እንግዲህ በርፐዝ ብላክ በ15 ሚሊዮን ብር ባለሶስት ምኝታ ቤት ሜክሲኮ ላይ አፓርትመንት ሊሸጥ መሆኑን አንድ ሚሊዮን ብር ደግሞ እንዲሁ ለቤቱ የሚከፈል ሲሆን አምስት መቶ ሺህ ብሩ ደግሞ ተከፋፍሎ የሚከፈል መሆኑ እንደዚህ ግልጽ ማድረጉ የሚታወቅ ነው አምስት መቶ ሺህ ብሩ ለአክሲዮን ጊዜ አንድ ሚሊዮኑ ደግሞ ለባለሶስት መኝታ ቤቱ መሆኑን አጠቃላይ ግን ከዚህ ክፍያ ጋር በተገናኘ ለሁለት ሳምንት የሚቆይ በ አምስት ሚሊዮን ብር የሚሸጥ ባለሶስት መኝታ በአጠቃላይ ማውጣቱ የሚታወቅ ነው ከዚህ ጋር ተያይዞ እንግዲህ የወጡ መረጃዎች እንደሚያሳዩት ከሆነ ከፐርፐስ ብላክ ጋር በተገናኘ ፐርፐስ ብላክ በቦታው ላይ ገነባዋለ የሚለው በ60 ብር የሚገነባ

ስድስት ቢሊዮን ብር ከቢጂአይ ኢትዮጵያ መሬቱን መግዛት ይጠበቅበታል እስካሁን ድረስ ግዢው አለመጠናቀቁ በውስጥ የሚሰሩ ሌሎች ሰራተኞችም እንዳላመኑበትና ብላክ ዋና ስራ አስኪራጅ እንግዲህ ይህንን እየተቃወሙ ይገኛሉ ይህ ትክክል አይደለም እኛ ይህንን ያደረገው በራሳችን አካሄድ ነው እንደገባ ቃል መሰረት ከሆነ ሰርተን እናስረክባለን ስለዚህ ግዢው እንደዚሁ መጠናቀቅ አለበት ብለዋል አሁን ላይ ደግሞ ከአንድ በላይ ከፍ ብሎ ዋጋው ነ ተጠቃሚ ደርሷል። ከዚህ ጋር ተያይዞ እንግዲህ የሚወጡ የማህበራዊ ትስር በመተቸት ላይ የሚገኙት እዚሁ ቦታ ላይ ይህ ቤት አደለም እንደዚሁ ባለ ሶስት ሚኒታ ቤት መኖሪያ ቤት ሆኖ መቶ ካሬ ሆኖ አፓርትመንት ሆኖ ይቅርና ባዶውን ቦታ ራሱ በዚህ ገንዘብ ሰርቶ መስጠት አጥሮ ራሱ መስጠት በሚል ነቀፌታ እያቀርቡ ይገኛሉ እንዲሁም ደግሞ አዳዲስ አግሪመንቶች ጋር በተያያዘ የሚወጡ መረጃዎች አግሪመንቱን ይዞ መውጣት አለመቻል አግሪመንቱ ላይ የሚሞላው ፎሩም መሰረታዊ አለመሆንና እና በደንብ ግልጽ የሆነ አለመሆን መረጃዎች ግልጽ ኖ አለመውጣታቸው ከዚህ ከዚ ጋር ተያይዞ እንግዲህ በከፍተኛ ሁኔታ አሁን ላይ አጣብቅኝ ውስጥ ይገኛል እኛም እንግዲህ ከዚህ በፊት ማጣራት አለባችሁ አትወስኑ ማለታችን የሚታወቅ ነው ለመጀመሪያ ጊዜ መረጃውን ይዘነው ስንወጣ ስለዚህ ጥንቃቄ ማድረግ ያስፈልጋል አሁንም ቢሆን ወደዚህ አይነት ውሳኔ እንዳትገቡ እኛ እናበረታታለን በጥንቃቄ እንድታዩት ማለት ነው ካመናችሁበት ግን መወሰን ትችላላችሁ እንዲሁ ግን እኛ ሪከመንድ አናደረግም ወይም ደግሞ ግልጽ ያልሆኑ ብዙ ነገሮች አሉ ከአሻሻጡ ጋር በተገናኘ መቼ ሊያስረክብ እንደሚችል በደንብ በግልጽ አለመ وضعته لاكسيون ميورو غنزب እንዲሁም ደግሞ ለቤት የሚውለው ገንዘብ ተለይቶ አለመቅረቡና አክሲዮን ሽያጭ ተደርጎ እየተነገረ መሆኑ በኋላ ላይ ዋጋ እንዳያስከፍላችሁ የቤት ግዢ ብላችሁ የገዛችሁት ወደ አክሲዮን ብቻ እንዳይዞሩባችሁ ጥንቃቄ እንድታደርጉ እናሳስባለን ከዛ ውጭ የአክሲዮን ትርፍ ጋር በተገናኘም እንደዚሁ አክሲዮን ከዚህ በፊት የገዙ የተለያዩ ግለሰቦች እንደዚሁ ጥያቄ እያቀርቡ መሆናቸውንም ለማወቅ ይችለናል ስለዚህ እዛ ላይ ጥንቃቄ አድርጉ ሌሎች ከሌሎች ፌስቲዎች ጋር በተገናኘ እየተነሱ ያሉ ሌሎች ጥያቄዎችን ለማየት ሞክረናል በዋነኝነት ቤት እንሰጣችኋለን ይሏችሁ እና ለምሳሌ ያክል ባለ ሀያ ጂፕላስ ሀያ ከሆነ እነሱ የሚነግሯችሁ ቤት በኋላ ላይ ግን የሚሰራው ጂፕላስ ሀአምስት ወይም ሰላሳ ተብሎ ሊሆን ይችላል ወይም ደግሞ ጂፕላስ ቴን ተብሎ እናንተ መጨረሻ ላይ ስትሄዱ የምታገኙት ጂፕላስ አስራአምስት ሊሆን ይችላል ከፍ ያሉ ቤቶች ሊሰሩ ይችላሉ ይሄ እንግዲህ ቃል ካለመጠበቅ የሚጀምር ነው ከዚያ በኋላ ደግሞ ቃል የገቡላችሁን ቦታ ላይ ይችላሉ ማለት ነው ሌላ እነሱ በፈለጉት ምርጫ ተመጣጣኝ ካሬ ሊሰጧችሁ ይችላሉ ተቀራራቢ ወይ ደግሞ የካሬ መጠኑ ራሱ ሆኖ ቦታው ዞር ያለ ሊሆን ይችላል ወይንም ደግሞ በጣም አሳሳቢ ጉዳይ ቪው ይኖረዋል የፀሐይ ብራን ማግኘት ትችላላችሁ አቅጣጫው በዚህ በኩል ነው ተብሎ ከገዛችሁት በኋላ እናንተ ፊት ላይ ሌላ ቤት መጥቶ የሚሰራበት እድል በጣም ሰፊ ነው ይህ እንግዲህ ኢትዮጵያ ውስጥ የሪል ስቴት እና ባለቤቶችና ገዢዎችን የሚያገናኝ ህግ እስካሁን ድረስ ተግባራዊ አልተደረገም ስለዚህ እነሱን የሚገዛ ህግ ስለሌለ እናንተ ተግባራዊ ሆኖ በህግ መጠየቅ የሚያስችላችሁ ምንም አይነት የህግ አግባበል የለበት በአሁኑ ወቅት ጥንቃቄ እንድታደርጉ ነው የምንመክረው ከዚህ በፊት እንግዲህ የቤቶች ጋር በተገናኘ የተለያዩ ህጎች ሊጸድቁ መሆናቸው በረቂቅ ደረጃ እየታዩ መሆናቸው በተለያየ መልኩ ሲተገበር ይታያል ረቂቁ ነገር ግን እስካሁን ደስ ጸድቆ በስራ ላይ የወጣ ነገር ምንም አይነት ነገር የለም እና በቀጣይ ጸድቆ እናንተም መብታችሁ ተከብሮ ወይንም ደግሞ እናንተን በግ መጠየቅ የሚችሉበት አግባብ እስከሌለ ድረስ ወደ እንደዚህ አይነት ሂደት ውስጥ እንዳትገቡን እናበረታታለን በቀጣይ ምን ሊሆን ይችላል በተለይ ደግሞ ከዚህ ከቤት ግዢ ጋር በተገናኘ የሚወጡ አዳዲስ እንደዚሁ የሚሳሳቱ ነገሮች የሚያጭብርብሩ ነገሮች ካሉ የምንጠቁማቸውናል በቀጣይ በተለያዩ መረጃዎች እስከምንገናኝ በያላችሁበት መልካም ጊዜ መልካም ቀን ይቆያችሁ